ፀሐይ ለቤተሰብ ከብሩክቲ ጋር። ይህ ፕሮግራም ከቀድሞ ወዲህ እስከ 7 ዓመት ባለው መሰረታዊ ጊዜ የልጆችን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊ እንዲሁም ስሜታዊ እድገትን ስለማዳበር ይዳሰሳል። ለልጆች የተሟላ እድገት ቤተሰብን ማብቃት። ፀሐይ ለቤተሰብ ከብሩክቲ ጋር። በተፋቱ ወላጆች ወይም ደግሞ ጤናማ ባልሆነ ትዳር ውስጥ እያደጉ ያሉ ልጆች የአካል፣ የመንፈስ፣ የስሜትና የስነ ልቦና ችግር ሊገጥማቸው ይችላል። ሰላም ጤና ይስጥልን ውድ ተመልካቾቻችን። ይህ በዊስኪድስ ወርክሾፕ እየተዘጋጀ የሚቀርብላችሁ ፀሐይ ለቤተሰብ ከብሩክቲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራም በቀዳማይ የልጅነት ዘመን ማለትም ከቅድመ ወሊድ እስከ 7 ዓመት ባለው የእድገት ጊዜ የልጆችን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊ፣ ስሜታዊና መንፈሳዊ ጉዳዮችን ያማከሉ በጥናት የተደገፉ መረጃዎችን ከባለሙያዎች ለእናንተ እናደርሳለን። ፀሐይ ለቤተሰብ ከብሩክቲ ጋር። ዛሬ የምንወያይበት ጉዳይ ፍቺና ጤናማ ያልሆኑ ግንኙነቶችን በተመለከተ ይሆናል። ለዚህ ደግሞ የጋበዝንላችሁ ምርጥ እንግዳ የስነ ልቦና ባለሙያ አቶ ሽመልስ ገበየው ነው። አቶ ሽመልስ፣ እዚህ ድረስ ጥሪያችን አክብረ ስለመጣ በጣም እናመሰግናለን። እኔም በጣም አመሰግናለሁ። ፍቺ፣ ጤናማ ያልሆኑ ወይም መርዛማ የሆኑ እንዲሁም ደግሞ ጤናማ የምንላቸው ግንኙነቶች ምንድን ናቸው የሚለውን እስቲ ከማብራራት እንጀምር። መልካም። እንግዲህ ፍቺ ምንድን ነው የሚለውን ከመመለሴ በፊት አንድ ጸሐፊ ፍቺ ለምን ይፈጠራል ብሎ ይጠይቅና ፍቺ የሚፈጠረው ትዳር ስላለ ነው ይላል። እና እዚህ እንግዲህ ፍቺ ማለት የትዳር በትዳር የተመሰረተ አንድነት፣ ዘላቂ ግንኙነት በመለያየት ሲደመደም የሚፈጠረው ሁኔታ ፍቺ እንለዋለን። እንግዲህ ይህ ፍቺ ከምን ይመጣል ካልን ጤናማ ያልሆነ ግንኙነት ነው ፍቺን የሚወልደው። እዚህ ጤናማ ያልሆነ ግንኙነት በሚመሰረትበት ጊዜ ሰዎች ለፍቺ ሊሄዱ ይችላሉ፣ በአግባቡ ይህንን ማስተዳደር ካልቻሉ ማለት ነው። ወደኋላ ምንድን ነው የፍቺ ምክንያቶች፣ ግንኙነትን ጤናማ የማያደርጉት ነገሮች ምንድን ናቸው የሚለውን ነገር የምናነሳ ሆኖ፣ ጤናማ ያልሆነ ግንኙነት ስንል ግን በውስጡ መከባበር፣ መደማመጥ፣ መተሳሰብ የሌለበት እውነት ላይ ያልተመሰረተ መግባባት አንደርስታንዲንግ የምንለው ነገር የሌለበት እና ቁርጠኝነት የጎደለውን ግንኙነት ጤናማ ያልሆነ ግንኙነት እንለዋለን። እና በግንኙነት ውስጥ ይሄ ነገር በሚፈጠርበት ጊዜ ሰዎች ወደ ፍቺ ሊሄዱ የሚችሉበት እድል ሰፊ ይሆናል። እና ያ ረጅም እንጓዝበታለን ያሉትን የግንኙነት ወይም የትዳር ጉዟቸውን በአጭር በመለያየት ሲደመድሙት ፍቺ ተፈጠረ እንላለን። ልክ ነው። እንግዲህ ይሄ ፕሮግራም ደግሞ አንዱ የጀመርንበት ምክንያት ቤተሰብ ወይም ይሄ ትዳር የልጆችን መስሪያ ቦታ ነው። የመጀመሪያው ለልጆችም መምህሮቻቸው ወላጆች ናቸው፣ አስተማሪዎቻቸውም። ስለዚህ ይህንን ቤተሰብ እንግዲህ ማጠንከር ህብረተሰብን፣ ሀገርን ማጠንከር ነው ከሚለው ተነስቶ ነው እና ይሄ ትዳር ጤናማ ሲሆን ወይም ጤናማ ሳይሆን ያለው ተጽዕኖ ልጆች ላይ ምንድን ነው? ወሳኝ ጥያቄ ነው። እንግዲህ ትዳር እንደ ግንኙነት የሰው ህይወት የሚፈጠርበት ብቻ ሳይሆን የሰው ህይወትን የምናሳድግበት ግንኙነት አለማችን ላይ ካሉ የግንኙነት አይነቶችም እጅግ በጣም የዳበረው እና ትልቁ ወሳኙ ጥልቅ የሆነው ግንኙነት ይሄ የትዳር ግንኙነት ነው። በዚህ የትዳር ግንኙነት ውስጥ ልጆች ይፈራሉ። ልጆች ከማህፀን ጀምሮ የሚኖራቸው ህይወት በትዳሩ ጤናማነትና መታመም ላይ በጣም ይመሰረታል። እና ጤናማ የሆነ የትዳር ግንኙነት ያለበት ቤተሰብ ውስጥ የሚያድጉ ህፃናት ምቾታቸው የተጠበቀ ነው። ከምንም ነገር በላይ ስነ ልቦናዊ ደህንነት ይሰማቸዋል። ሳይኮሎጂካል ሴፍቲ። ይሄ ሳይኮሎጂካል ሴፍቲ ወይም ስነ ልቦናዊ ደህንነት አለ ማለት ልጆች በአካል፣ በአእምሮ፣ በማህበራዊ ግንኙነት፣ በስሜት የዳበረ ህይወት ይኖራቸዋል ማለት ነው። እና ይሄኛው ግን በሆነ መንገድ ሳስቶ ካገኘን እነዚሁ ላይ አሉታ የሆነ ተጽዕኖ ያሳርፋል። እና ከዚህ አንጻር ጤናማ በሆነ ትዳር ውስጥ የሚያድጉ ልጆች በትምህርት አቀባበላቸው፣ ከሰዎች ጋር ባላቸው ግንኙነት፣ ስሜታቸውን በመግለጽ አቅማቸው ራሱ ሳይቀር ማለት ነው፣ ሲደሰቱ ደስታቸውን፣ ሲከፉ መከፋታቸውን፣ ሁሉ ነገራቸውን የመግለጽ አቅማቸው ራሱ እጅግ በጣም በትልቁ ነው ተጽዕኖ የሚያርፍበት። እና ጤናማ የትዳር ግንኙነት ጤናማ የሆነ
የወላጅና የልጅ ግንኙነት ለልጆች ሁለንተናዊ እድገት እጅግ በጣም ወሳኝ ነው። በጣም የሚገርመው አሁን አንድ ትዳር ሲመሰረት ወዲያው ልጅ እንድንወልድ ይጠበቃል፣ በተለይ በኛ ማህበረሰብ እና ማገርመ እኔ ካገባው 4 ዓመት ቆይተን ነበር እና ብዙ ጊዜ ከመጠይቃችን ከመብዛቱ የተነሳ የሆነ ሰዓት ላይ በቃ ችግር ቢኖር ነው ብለው ሰው ሁሉ መጠየቅ አቆምና፣ አንዱ ምን ነበር፣ አንድም በልጅነት ስላገባው ትንሽ ጊዜ ወስዶ መማር ያስፈልግ ነበረ። ልጆችን ስናመጣ ወደዚህ ህይወት እኔ ባደግኩበት መልኩ ማሳደግ አልፈልግም የሚል አቋም ስለነበረኝ ማለት ነው። እና ምንድነው ልጆችና ሁለት የሚዋደዱ ሰዎች ወይም ትዳር ለመመስረት የተስማሙ ሰዎች ሲመጡ እና ልጅን ያህል ነገር ወደ ህይወት ሲያመጡ የእነሱ ግንኙነት ልጁ ላይ የሚያመጣውን ተጽዕኖ ብዙ ላያስቡት ይችላሉ። ምክንያቱም ልጅ በቃ ቶሎ ትምህርት ቤት ላስገባው፣ ምግብ ምን ላብላው ምናምን ነው የምንጨነቀው እንጂ የልጅ እድገት ላይ የኔ ግንኙነት ከባሌ ጋር ያለው ምን ያህል የ6 ወር ልጅ ላይ ወይም የ3 ወር ልጅ ላይ ወይም የ3 ዓመት ልጅ ላይ ተጽዕኖ እንዳለው ብዙ ጊዜ ላናስብ እንችላለን። ወይ ሲሰሙ ነው ወይ በኋላ ላይ ካደጉ ነው ብለን ልናስብ እንችላለን። እና ይሄ ተጽዕኖ እንዴት ነው እንግዲህ ከማህፀን ጀምሮ ያለውን ተጽዕኖ ውስጥ በደንብ ታብራራለን። ያው እንደ ጥሩ ነገር አነሳሽን። ሁሌ አሁን የወላጅነት ስልጠናዎች ነው በምሰጥበት ጊዜ አንዱ ማነሳው ነገር በፈጣሪ በጣም በትልቁ አንድ ከሰራልን ውለታዎች ውስጥ አንዱ ወላጅነትን ያለ ሲኦሲ መፍቀዱ ነው። ወላጅ ከመሆናችን በፊት እንደው የወላጅነት ብቃት ማረጋገጫ ቢኖረው ኖሮ በጣም ከባድ ነው እና ማንም አናልፍ። እንግዲህ አንድ መኪና ለመንዳት ሰው የአሽከርካሪነት ብቃት ማረጋገጫ ያስፈልገዋል። የሂሳብ ስራ ለመስራት የሂሳብ ባለሙያነት ማረጋገጫ፣ የትኛውም ሙያ ውስጥ ለመግባት በዛ ሙያ በቂ ስልጠና መውሰዳችን ከተረጋገጠ በኋላ ነው ስራው የሚሰጠን። የጎደለ ነገር ካለ እንኳን የስራ ላይ ስልጠና ይሰጠናል። ወላጅነትን የሚያህል ትልቅ ኃላፊነት ስንሸከም ግን የለም፣ እንዲሁ ነው ምንረከበው ማለት ነው። ስለዚህ ልጆቻችንን የምናሳድግበት መንገድ በአብዛኛው እኛ ባደግንበት መንገድ ነው የሚሆነው፣ ወይም ደግሞ እኔ ጎሎብኛል ያልኩትን ነገር በማሟላት ለማሳደግ ነው። በቃ ኦቨር ኮምፐንሴሽን ጥሩ ቃል ነው እና በዛ መልክ ለማካካስ መሞከር ነው አሳደገው። ሁለቱም መንገዶች ጥንቃቄ ይፈልጋሉ እና የራሳቸው ችግር ነው የሚፈጥሩት። እንግዲህ ልጆች የእናታቸው ማህፀን ለቀው ከወጡባት ጊዜ ጀምሮ ይህችን ዓለም የሚረዱት በቀዳሚነት ቤተሰብ በሚባለው ትምህርት ቤት ውስጥ ነው እና ከወላጆቻቸው የሚማሩበት ይሄ በስነልቦናው ሳይንስ ሞዴሊንግ የምንለው ነገር አለ። ወላጆች ከልጆቻቸው ጋር ያላቸው ግንኙነት ለልጆቻችን ከትንሹ አድሜ እንግዲህ ቅድም ማህፀን ውስጥ ብለናል፣ ማህፀን ውስጥ ያለው ግንኙነት በእናትና በልጅ መካከል የሚኖረው አንዳንዴ አባትም ራሱ ድምፁን ያሰማ ሁሉ የሚሉ ጥናቶች እየመጡ ነው እና ከዛ ጀምሮ ቁርኝነት እየፈጠረ የሚመጣው ልክ በእትብት በኩል ምግብ እና ኦክሲጅን ምናምን እንደምትሰጠው እናቲቱ ስሜትም ነው የምታጋባበት። በመፀነሷ እናት በመሆኗ ደስተኛ የሆነች እናት ልጇ ውስጥ ይህንን አዎንታዊ የሆነ ስሜት እያጋባች፣ ምክንያቱም ስሜት አእምሯዊ ብቻ አይደለም በአካላችንም ይገለጻል። ምክንያቱም የሚመነጩ ሆርሞኖች አሉ፣ የተለያዩ ኬሚካሎች አሉ፣ እነዚህ ወደ ልጁ ይተላለፋሉ፣ ስሜትም ያጋባሉ። ከዛ አንጻር ይህንን ሁሉ እያዳበረችለት የምትመጣው ሲወጣ ደግሞ ሰፊው ማህበረሰብ ይቀላቀላል። አባት፣ እናት፣ ዙሪያውን ያሉ ሰፊው ቤተሰብ፣ ከዛ ጎረቤት፣ እንዲህ እያለ ነው የሚሄደው እና ያኔ ደግሞ ለአካሉ የምናደርገው ጥንቃቄ ብዙ ጊዜ ትኩረት የሚሰጠው ክትባት ምናምን ተከታትለን እዛ ላይ ሳንዘነጋ እናስኬዳለን። የዛን ያህል ግን ምንድነው ስሜታቸውን የምንመግበው ነገር የመጀመሪያዎቹ 2 ዓመታት በጣም ወሳኝ ናቸው። ብዙ ጊዜ የሚናቀው እድሜዎች ናቸው። ልጆች በዚህ ውስጥ በጣም ብዙ ነገር ነው የሚማሩት። እንደውም በስነልቦናው የአእምሯዊና ማህበረሰባዊ እድገት የማዕቀፍ ሀሳቢ ውስጥ ምንድን ነው የሚባለው በዚህ እድሜ ውስጥ ልጆች ይችን ዓለም ማመን አለማመን፣ ዙሪያቸው ያለውን ሰው ማመን አለማመንን የሚማሩበት እድሜ ነው። እዚህ ይህን እድሜ በጣም ንቀነው የምናልፈው እድሜ ነው። እዚህ ሰዓት ላይ ስሜት ያላቸው አይመስለንም፣ ምክንያቱም በቃላት አይገልጹም ሀሳባቸውን፣ በማልቀስ ነው። ሲረባቸውም ያለቅሳሉ፣ ሲከፋቸውም ያለቅሳሉ፣ ንጽህና ሲጓደልባቸውም ያለቅሳሉ፣ እንቅልፋቸውም ሲመጣ ቋንቋቸው ማልቀስ እና ይሄ በቃ ልጆች ስሜት
ማሰብ የሚችሉ አይመስልምና በዚህ ሰዓት ላይ ግን በደም ስሜታቸውንም አመራቸውንም የመገቡ ማሳደግ ያስፈልጋል። እያንዳንዱ አመናደርጋት ነገር ደግሞ ከወላጆች ጋር የሚኖራቸው ቅርኝነት እንግዲህ የግንኙነት መሰረቱ ይሄ ቅርኝነት ነው፣ የማታችመንት ነው፣ በጣም ወሳኝ ነው። እና ጤናማ የሆነ ሴኩሪቲ ይሄ በቃ ደህንነቱ የተጠበቀ አይነት ቅርኝነት አይ ወላጆቼ ለኔ ያስባሉ፣ ይወዱኛል፣ ስለዚህ የሚታመኑ ናቸው። ይህን ሁሉ እምነት ትንሽ በሚመስሉ አመሯቸው በደንብ እያዳበሯት ነው የሚሄዱት። በዚህ ሰዓት ላይ እንደውም ህፃናት በደንብ ይታዘባሉ፣ ይመዘግባሉ፣ ያምናሉ ነው የሚባለው። ለወላጆች አሳዳጊዎችና ሞግዚቶች በልጆች አስተዳደግ ዙሪያ በቪዲዮ የታገዙ አጫጭር ስልጠናዎችን በኢንተርኔት እንደምንሰጥ ያውቃሉ? www.t4f.et ላይ ሲመዘገቡ ስልጠናዎችን መውሰድ፣ ተጨማሪ ግብዓቶችን ማግኘትና በልጆች አስተዳደግ ዙሪያ ለሚኖራችሁ ጥያቄዎች ከባለሙያዎቻችን ቀጥታ ምላሽ ያገኛሉ። የፀሐይ ለቤተሰብ የወላጅነት ትምህርት ቤታችንን ዛሬውኑ ይቀላቀሉ። በጣም የሚገርመው አሁን በዚህ ድሜ ላይ ብዙ ጊዜ አባቶች ነው ደግሞ የሚያሳዝኑኝ። አሁን እንደዚህ አይነት ጥናቶች ሲወጡ አሁን በእኛ ማህበረሰብ ዛጋ እናት ለእናት ነው የምንተው ይህንን አታሽመንት ናቹራሊ እሷ ስለምትቀርብ ስለምታበላ፣ አባቶች በቃ ልጅ አፍ ማውጣት ከጀመረ ወይም መንቀሳቀስ ከጀመረ ነው ብዙ ጊዜ ኢንጌጅ የሚያደርጉት። እና ከዛ ጋርም ያለው በተለይ አሁን እንዳልከው አታሽመንት ይህን ግንኙነትን ለማሰር የእነሱም ተሳትፎ በጣም ጠቃሚ ይመስለኛል። በጣም ጠቃሚ ነው። እዚህ ሰዓት ላይ አባት ሊተካ የማይችለው ሚና ጡት ማጥባት ብቻ ነው። ከጡት ማጥባት በመለስ ያለው በሙሉ እንደውም አባቶች መሻማት አለብን ብዬ ነው አስበው። በደንብ አድርገን ምክንያቱም ተፈጥሮ ለእኛ ኦልሬዲ እንትን ሰጥታናለች። በቃ እናንተ ግን ብዙ መስራት አለባችሁ። በጣም በጣም እና እዛ ላይ በደንብ ምክንያቱም ከሁለቱም አካላት እኩል የሆነ ፍቅርን እንክብካቤን ማግኘት ስለ አባት። በነገራችን ላይ ወላጆች አሁን የምናሳድገው ህፃናትን አይደለም። ብዙ ወላጅ የህፃን አሳዳጊ አድርጎ ነው ራሱን የሚቆጥረው። እያሳደግን ያለ ነው የነገዎቹን ወላጆች ነው። የነገው ባል፣ የነገው ሚስት፣ የነገው መሪ፣ የነገው ወላጅ ከነዚህ ህፃናት ነው የሚወጣው። እዚህ ዛሬ ላይ እያሳደግን ያለ ነው የነገውን ወላጅ ስለሆነ የአባት ሚና ምንድን ነው? የእናት ሚና ምንድን ነው? የባል ሚና ምንድን ነው? የሚስት ሚና ምንድን ነው? ይሄን ሁሉ እየበየኑ ነው የሚያድጉት። እንግዲህ ነጋቸውን እየሰራንላቸው ነው ማለት ነው። ይሄ ከዛ ከህፃንነት እድሜ ጀምሮ አንዳንድ ጊዜ ወላጆች በቃ ልጄ አላነባለ እንደዚህ አለ አለ ምናምን ብለው በቃ እንደው እስኪ እንዲያነቡ አድርገኝ ስክሪን ላይ ተጣብቀው ምናምን ብለው ወላጆች ይዞ ይመጣሉ፣ ልጆቻቸውም ማለት ነው። አንዱ ጥያቄ እናንተ ታነባላችሁ ወይ? ምክንያቱም ልጆች ከሚሰሙት በላይ በሚያዩት ይማረካሉ። እና የእኛን ምክርና ስብከታችንን መስማት አይደለም የሚፈልጉት፣ ማየት ነው የሚፈልጉት። አንብቡ ሳይሆን ሳነብ መጽሐፍ ይዤ ቁጭ ስልካዩ አለ አንብቡ ሳይባሉ እንዲሁም እጃችን ላይ ያለውን መጽሐፍ ነጥቀው ለማየት ነው የሚታገሉት። ይሄ ከዚህ እድሜ ነው የሚጀመረው። የጭን ላይ ንባብ ይባላል። ልጆቹ ማንበብ አይችሉም በዚህ እድሜ ላይ ምንም ሀሁ አይለዩም። ግን ስዕል ያላቸውን መጽሐፍቶች በጣም በርካታ በዚህ አጋጣሚ በጣም አመሰግናለሁ። ጎጆ ጎጆ መጽሐፎች አሉ፣ ፀሐይ መማር ትወዳለች ሴሬሶች እና ስዕሎቹን እያዩ ቡቺ ውቡ ምናምን እያለን በእነሱ ቋንቋ ከዚህ ይጀምራል። ሁሉን ነገር ነው ኮች የምናደርገው። እነዚህ ፈርስት የመጀመሪያዎቹ ጥቂት ዓመታት ይህም ፕሮግራም እስከ 7 ዓመት ያሉ ልጆች ላይ የበለጠ አትኩሮ ነው የሚሰራው እና እዛ እድሜ ላይ በጣም ወሳኝ እድሜ ነው። ልጆች በዚህ እድሜ እንደው ምንድን ይባሉ ትምህርት ቤት ሲሄዱ ተሰርተው አልቀው ነው የሚሄዱት ኦልሞስት ማለት ይቻላል። ብዙ ነገራቸው ማለት ነው እና ዋናው ትምህርት ቤታቸው ቤታቸው ነው። ከዛ ደግሞ አጸደ ህፃናት ናቸው። እነዚህ ሁለቱ ቦታዎች ላይ የሚሰሩት ህፃናት የነገዎቹ ወላጆች ምን እንደሚመስሉ በትልቁ ይወስናሉ። እና ስሜታቸው አሁን ደስታም እንዲገልጹ ሀዘንም እንዲገልጹ አንዳንድ ጊዜ ህፃናት ሲያለቅሱ እዛ ካልኮረኮም ይጨመርላቸዋል ጭራሽ ስሜታቸውን ስለገለጹ ማለት ነው። እንደውም እንቀጣለን እንዲህ አሁን ይሄ ስሜትን አለመግለጽ ስሜትን መጫን ስሜትን ማጥፋት ማለት አይደለም።
ይህንን እየገለጹ እንደ ሲግመንድ ፍሮይድ ምን ይላል? ያልተገለጸ ስሜት የተቀበረ ስሜት ነው። ቀን ጠብቆ የወጣ ጊዜ የሚወጣበት መንገድ እጅግ በጣም አስቀያሚ በሆነ ኢንስ አግሌስት ፎርም ነው የሚለው፣ አስቀያሚ በሆነ መንገድ ነው የሚወጣው። እና እያፈን አሁን አድገን ስሜታችንን መግለጽ በጣም ትልቅ ተራራ ሆኖ ብንቁጭ ይላል። እና የስሜት አገላለጻቸው እችን ዓለም የሚረዱበት መመልከቻ መነጽራቸው፣ የህይወት መርሃቸው፣ ህይወትና ሞትን የሚበይኑበት መንገድ፣ እነዚህ ሁሉ በልጅነታቸው በትልቁ ነው የሚቀረጸው። ይሄ እንግዲህ በወላጆቻቸው መካከል ያለው ግንኙነት የዳበረ ሲሆን፣ ጤናማ ሲሆን ነው እንግዲህ በጎ እየሆነ የሚመጣው። እዚህ ከልጆቻቸው ጋር ያላቸው ግንኙነት እናትና አባት እርስ በርሳቸው የሚያሳዩት ግን ይታዘባሉ። ልጆች ህፃናት እድሜ እዚህ እድሜ ላይ ምንም ስለማያውቁ ንቀን አባትና እናት ይጨቃጨቃሉ። የአንድ ዓመት ተኩል የአንድ ዓመት ህፃን አስተኝተው ማለት ነው። ህፃኑ ግን ያያል፣ የአባትን ፊት ያያል፣ የእናትን ፊት ያያል። አንዳንድ ጊዜ እኮ ያለቅሳሉ። እር ብሎ ጭቅጭቅ ሲሆን እኮ ያለቅሳሉ። የሆነ የተረዱት ነገር አለ። ቃል አውጥተው መግለጽ አልቻሉ፣ ግን ተሰምቷቸዋል። ስለዚህ አባቴ እንደዚህ ነው ማለት ነው። አሁን እዚህ እድሜ ላይ ምንድን ነው የሚያስቡት? አባት እናትን በኃይል ሲናገራትና ሲቆጣት ካዩ እኔንም አባቴ አይወደኝም ማለት ነው የሚል ስሜት ይፈጠራል። እናት ከሆነ ያንን የምታደርገው እናቴ እኔንም፣ ስለዚህ አባቱን መፍራት እናቱን መፍራት እየጀመረ ይመጣል ማለት ነው። ከፍ ብሎ በሚሄድበት ጊዜ ይሄ የሆነው በእኔ ምክንያት ነው ብሎ ማመን ይጀምራል። እንዴት ስሜታቸው እንደሚጎዳ ስለዚህ ተገቢ ያልሆነ የጥፋተኝነት ስሜትን ነው እየቀረጽንባቸው የምንሄደው። በስነ ልቦናው ሳይንስ አደገኛ ከሚባሉት ስሜቶች ውስጥ አንዱ ተገቢ ያልሆነ የጥፋተኝነት ስሜት ነው። ሁለተኛው ደግሞ የሀፍረት ስሜት ሼም ኤን ጊልት፣ በጣም የብዙ ስነ ልቦናዊ ችግሮች መነሻ ናቸው። ምክንያቱም ተገቢ ያልሆነ የጸጸት ስሜት፣ የጥፋተኝነት ስሜት ራሳችንን ነክሰን እንድንይዝ፣ ራሳችንን እንድንቀየም፣ ራሳችንን እንድንወቅስ ያላግባብ ያደርገናል። የሀፍረት ስሜት ደግሞ ራሳችን እንዳንቀበል ነው ያደርገን። ስለዚህ ራሳችን ወደ መጥላት እንሄዳለን። እነዚህ አደገኛ ስሜቶች እዚህ ሰዓት ላይ የተፈጠሩ፣ ምክንያቱም አይወዱኝም ማለት ነው፣ በእኔ ምክንያት ነው ማለት ነው። አንዳንዴ ወላጆች ደግሞ አፋውጥቶ ይናገራሉ። እኔ እኮ ለአንቺ ብዬ ነው እንደዚህ የምሆነው የምቃጠለው በዚህ ሰውዬ፣ እኔ እኮ ለአንተ ብዬ ነው። አሁን ልጆቹ ቫሊዴት እናደርገዋለን ስሜት። ይሄ ከዛ በኋላ ልጆችን መሸሻ ፍለጋ ነው የሚያስኬዳቸው ማለት ነው። እና ለአንጻር በዚህ እድሜ ውስጥ ስሜታቸው እና ስሜት አገላለጻቸው በትልቁ ጫና ያርፍበታል። ጥሩ ማህበራዊ ነገራቸው ነው ሰውን አለማመን፣ ሰውን ጎጂ አድርጎ መመልከት፣ ወይም ሁልጊዜ ሴፍቲ አይሰማቸውማ። ከእናት ጋር ከአባት ጋር እናትና አባት ሲመጡ ቤት ባልመጣ አባቴ ሁሉ ሳልተኛ ምናምን እናቴን እዚህ ስጋት ይሆናል። እንግዲህ መጡልኝ ብሎ ከበር ጀምሮ ማማ ምናምን ብሎ የሚቀበሉ ልጆች አሁን የእነሱ መምጣት ስጋታቸው ይሆናል። ስለዚህ በእናትና በአባታቸው አይን ደግሞ ያዩና ሌሎችንም ሰዎች ተጠራጣሪ መሆን ይጀምራሉ። ስለዚህ እቺ ዓለም ለእኔ ምቹ አይደለችም፣ እቺ ዓለም ለእኔ ደህንነት አይጠበቅ አይደለም፣ እዚህ ህይወታቸውን ሁሉ በስጋት የሚመሩ ይሆናሉ። ያ ስራ እንስራ ቢሉ ወደፊት አድገው የፍቅር ግንኙነት እንጀምር ሲሉ የተለያየ የአካል የጤና አጠባበቃቸው ላይ እዚህ ሁሉ ነገር ላይ አልፎም ከፈጣሪያቸው ያላቸው ግንኙነት ላይ ሁሉ በትልቁ ተጽዕኖ ማሳረፍ ይጀምራል። እና ነው በትዳር ውስጥ ያለ ጤናማ ያልሆነ ግንኙነት ተጽዕኖ አንድ ሁለት ብቻ ብለን ዘዝረን የምንሄደው አይደለም። የዚህ ችግር ደግሞ ወዲያው ላናየው እንችላለን። አሁን ልጆቹ ምናልባት ሲያድጉ ሊሆን ይችላሉ፣ በኋላ የትዳር ጓደኛቸው ጋር ሊሆን ይችላል፣ ወይም ስራ ላይ ወይም ደግሞ ኢቭን እየተማሩ ይሄ አልችልም የሚለው ስሜት ወይም የሞክር መፍራት፣ እነዚህ ነገሮች በኋላ ቅርጽ አውጥተው ወላጆች ሲያዩቸው የልጆቹ ችግር አድርገው ይመጣሉ። እና ብዙ ጊዜ አሁን ሰዎች ይጠይቁናል፣ ልጆቼ እንደዚህ ማድረግ አልቻሉም፣ እንዲህ ያሉ ነው፣ ምን ላደርግ ይላሉ። እነዚህ ግን እዚህ ጋር አሁን እንዳልከው የእነዚህ ተጽዕኖ እንደሆነ ግንኙነቱን ወዲያው ስለማናየው በዛ ምክንያት የመጣ አይመስለንም። እና አሁንም በደንብ አስረጸን መንገር ያለብን በተለይ በትዳር ጓደኝነት ላይ ያለው ግንኙነት በጣም በተለይ የስሜት ግንኙነት መዳበር እንዳለበት ነው። ምክንያቱም አሁን አንድ ትዳር ላይ ሁለታችን ራሱ ባለትዳሮች የስሜት ደህንነት ይሰማናል ወይ? እኛ ስሜታችን ዳብረዋል ወይ? ምክንያቱም በኋላ ልጃችን ከፍተኛ ስሜት ሲያሰማን
ብዙ ጊዜ ምን ዝምበል ምናምን የምንለው እኮ እኛም ሃንድል ማድረግ ስላልቻል ነው ይመስለኛል። ስለዚህ እኛ ያንን የስሜት በተለይ በትዳር ውስጥ ወደ ፍቺኝ ወደ መርዛማም ወደ ምንለው ግንኙነት ከመሄዱ በፊት እንዴት አድርገን ጤናማ ማድረግ እንችላለን? እንዴት እነዚህን ስሜቶች ማዳበር እንችላለን? ቢቻል ልጅ ሳይመጣ አረ ቢቻል ትዳርም ሳይገባ አዳድ ጊዜ ትዳር የሚባለውን ግንኙነት ራሱ የፍቅር ግንኙነት ከዛ እሱ አድጎ አደል ወደ ትዳር የሚመጣው እሱን ከመመስረቱ በፊት ሰው ማለት የፍቅር ግንኙነት ምንድን ነው፣ ትዳር ምንድን ነው የሚለውን ነገር አስቀድሞ ተረድቶ ቢገባ በጣም ጥሩ ነው። ብዙ ያልገባን ነገር ውስጥ እንገባና ከዛ ግራ እየተጋባን የተቸገር ነው። እውነቱን ለመናገር እኔ ድሮ ድሮ ምን ይመስለኝ ነበረ፣ ሰው የሚፋታው ሳይግባባ ሲቀር ይመስለኝ ነበረ። አሁን ግን ለኛ የተወሰነ ወራት ላይ ፍርድ ቤት አካባቢ በበጎ ፈቃድ ከዚህ ከፍቺ ጋር ተያይዞ የልጅ አስተዳደግ ላይ ምናምን የሚመጡ ሰዎች ወደ ስምን ቡና ባለሙያ ይላኳል ነበረ። እሱ አካባቢ ከሰራው በኋላ እንደገናም በግል የማማከር ስራ ውስጥ ብዙ የትዳር ውስጥ ችግሮች ተፈጥረው ለፍቺ ወስነው ሰዎች መጥተው ምናምን ካየው በኋላ ግን አለመግባባት ስለ ፍቺ እንደማይዳርግ ተረድቻለሁ። ሰው የሚፋታው ስላልተግባባ አይደለም። መቼም አለመግባባት የሚመጣው አንደኛ ይሄ በጉዳዮች ላይ ልዩነት ሲፈጠር ነው። ልዩነት ግን ለመለያየት ምክንያት አይሆንም። በኋላ በደንብ እናነዘዋለን። አለመከባበር ሲኖር ነው። አንዱ የአንዱ ልዩነት ማክበር ሲያቅተው ወደ ፍቺ ሊሄድ ይችላል። የብዙ ጸብ መነሻ ነው በህይወታችን። አሁን በሀገርም በብድል በብዙ ሌብልም ብታየው ልዩነትን ማክበር ስለማንወድ ነው። ትክክል። ሁለተኛው አለመግባባት ሳይሆን ደግሞ አለመግባባትን በአግባቡ ማስተዳደር ማኔጅ ማድረግ አለመቻል። ምንጭ እኮ ልዩነቶች ይኖራሉ፣ በትዳሩ ውስጥ አለመግባባቶች ይኖራሉ። እንደውም እናት አባቶቻችን ሲገልጹ እግርና እግር ሲሄድ ራሱ ይጋጫል ይላሉ። የአንድ ሰው ሁለት እግሮች ይጋጫል። እንኳን የተለያየ ስሜት የተለያየ ሀሳብ ያለው የተለያየ ሴት ያለው ሰው አንድ ቤት ውስጥ አንድ ላይ መኖር ጀምሮ ማለት ነው። እና ይሄን በጥልቀት መረዳት ያስፈልጋል። ገና ወደ ግንኙነት ውስጥ ሳይገባ ግንኙነት ቁርጠኝነት ነው ወይም ኮሚትመንት። ይሄ ዝም ብለን በቃ በምኞት የምናመጣው አይደለም። ወይም የስኬት መንስኤ ስለመሰለን ወይም ሌላ ሰው ስላደረገው የምናደርገው ነገር መሆን የለበት። ብዙ ጊዜ አሁን ትዳሮች ወይም ግንኙነቶች ብዙ ጓደኞቻችን ግንኙነት ውስጥ ገብተው ካየን እኛ ወደኋላ የቀረን ስሜት በመሰማት ሊሆን ይችላል። ብዙ ፋክተሮች አሉት። ትክክል። ግን ወደ ግንኙነት ስንመጣ አሁን ያልከውን መሰረታዊ የሆነ ነገርን ጨብጠን መሆን አለበት ማለት ነው። ትክክል። እና ምንድን ነው የፍቅር ግንኙነት? ከኔ ምን ይጠብቃል? እኔ ምን መስጠት እችላለሁ? ምንስ ነው እኔ የምጠብቀው? ትዳር የሚባለው ነገር ምንድን ነው የሚፈልገው? ትዳር ምን አይነት ህይወት ውስጥ ነው እየገባ ያለሁት? ይህንን በደንብ ማወቅ ያስፈልጋል። ይሄን አውቀን ነው የምንገባበት። ሰው እኮ አንድ ቢዝነስ ለመጀመር ከመነሳቱ በፊት እንደ ግዴታ የሚጠየቀው ነገር አለ አይደለ? የቢዝነስ እቅድ እንዲያዘጋጅ እዚህ ሰዎችን የቅድመ ጋብቻ ስልጠና በምሰጥበት ጊዜ ትዳራችሁን ጨረሳችሁ ጀምሩ ነው የምለው። ከመጨረሻው ጀምሩ። በቃ ዛሬ ላይ ቆመው ልጆች መጥተው ልጆች ትምህርት የተለቀው ለቁም ነገር አብቅተው ድረው ምናምን እንደገና ተመልሰው እንደመጀመሪያቸው ብቻቸውን ሁለቱ ሲሆኑ ድረስ ልጆች እያገቡ ወጥተው እንደገና ባላሚስት አብሮ ይቀሩ የለ ልክ እዛ ድረስ እዩት ትዳራችሁ። አሁን እኮ ሰው ወደ ትዳር ውስጥ ሲገባ ለመፋታት እየተዘጋጀ ነው የሚገባው። ሚስት ከባል ደብቃ የራሱ አካውንት ከፍታለች። ባል የማያውቀው ባል ለብቻው ንብረት ሲገዛ ወይ ምናምን ሲል በእህት ስም በወንድም ስም በእናት ስም ያደርጋል። ተፋቷል። እንዴት ለመፋታት እያቀደ ይጋባል? ነገብፋታስ ብሎ ይህንን ነው ዲዛይን የምናደርገው። እንደዚህ አይነት ትዳር እኮ ገና ሳያቆም ነው የፈረሰው። ስለዚህ ለማጽናት ለማቆም በደንብ ተረድቶ ህይወቱን መግባት ያስፈልጋል። ቀላል አይደለም ትዳር። ቅርብ ጊዜ ወጡ ያሉ ሀሳቦች አሉ። ይሄ ኢሞሽናል ካፒታሊዝም ማለት ግንኙነቶች እና ይሄ ኮልድ ኢንቲሜሲ ቀዝቃዛ ግንኙነት ለምን
ቁሳዊው ዓለም ብዙ ነገሮችን ተጭኖብን ያዘና የካፒታሊስት አስተሳሰቡ ይዞብን አሁን ትዳርን ራሱ በቁስ ነው ምንለካው ምን አላት ምን አለው ነው ከዛ በኋላ ደግሞ ኑሮ ከብዶኛል ለብቻዬ እንደው ብትመጣ አስዋት አገዘኛ ሁለት ገቢ ምናምን እዛ ስለይት ውስጥ ገባን ይሄ ፍቅርን አቀዘቀዘው ለዚህ ትዳሩ እዛ ላይ ቁሳቁስ ላይ ተመሰረተ ወይም ደግሞ ይሆነ ውጫዊ ነገር ላይ ተመሰረተውና ውስጥ ባዶ አንድ ቤት ውስጥ ሆኖ አንድ መሆናል የሰላል ተፋታ ነው ሰው አብሮ አንድ ቤት ውስጥ ይኖርኩ ብዙ ኢሞሽናል ዲቮርስ እኮ በጣም አደገኝ የስሜት ፍቺ እኮ የፈጸመ ብዙ ሰው አለ በቃ የለም እና በደንብ ገብቶን ተረርተ ነው ሐላፊነቱ ምንድነው የሚጠበቀው ከኔ እንዴ ምክንያቱም ልክ እንደነዚህ ችግኞች ነው እኮ ጥለ ነው አንድ ጊዜ በቃ ምን ነው አይደለም እንክብካቤ ይፈልጋል ኑርቸሪንግ ይፈልጋል ተጋብቶም በጣም ይሄ ችግኝ ምን ያህል ጊዜ ነው እንክብካቤ ይፈልጋው እስከመጨረሻው እኮ የተወሰነ ጊዜ እንክብካቤ ያቆም ያቋረጠን ጊዜ ይደርቃል የፍቅር ግንኙነት ይትዳር ግንኙነት ይሄንን ነው መስሎና እንደተባለው ከመግባቱ በፊት ከገባን በኋላ ደግሞ ልጆች ሊመጡ ሲሆን ደግሞ ልጅ ማሳደግ ሌላ አጀንዳ ልክ ራሱን የቻለ ተልከ ያንዴ በቃ እንደ ባልና እንደ ሚስት መኖር እንትል ነው እንችላለን ጥሩ ነው እንችላለን ጥሩ ባል ጥሩ ሚስት ነው ነው እንችላለን ያ ማለት ግን ጥሩ አባት ጥሩ እናት መሆንን ደግሞ ያረጋግጠልና እናትነትና አባትነት ደግሞ የተለየ ሮል ነው የተለየ ሚና ነው ስለዚህ ለዛ ሚና ደግሞ እንደገና በጋራ መዘጋጀት ያስፈልጋልና ይሄንን አድርጎ ደግሞ ልጆችን ወደ ህይወት ሲመጡ የበለጠ ደስታን የበለጠ ጣም ለ ትዳር እየሰጡ ነው የሚሉትና በዚህ መልኩ መዘጋጀት ያስፈልጋል ብዬ ነው ማምነው። እንግዲህ ትዳር ተመሰረተ ወይም የፍቅር ግንኙነት አለ እንበልና እዛው ውስጥ ጤናማ ነው ይሄ ትዳር የሚያስብልና ይሄ ትዳር ጤናማ አይደለም ወይም መርዛማ ነው ለልጆች አይመችም ለራስም አደገኛ ነው ምንልበት የሚያሳዩት ባህሪያቶች አሉ። እነሱ ምንድናቸው? አንድም ጤናማ ጤናማ ካልሆነ የሚያስለየን ባህሪያቶች በርካታ ነገሮችን ማንሳት ይቻላል። እኔ ያው ዋናው ተቀለለ ለማድረግ አንድ አምስት ነጥቦችን ባነሳ ደስ ይለኛል። እነዚህ የግንኙነት የማዕዘን ድንጋዮች ተብለው ስንልሙናም ሳይንስ ይቀመጣሉ እና አንደኛውና ቀዳም እንግዲህ ጤናማውን ስናነሳ በተቃራኒው ያንን ስንገለብጠው ጤናማ ያልሆነውን ይነግረናል እና ሁለቱን እያነጻጸረን እንሄዳለን። አንደኛውና ቀዳሚው ነገር ተግባቦት እንበለው ኮሚኒኬሽን ጥሩ ተግባቦት ሲሆን ጥሩ መረዳዳት ይመጣል አንደርስታንዲንግ እዚህ እሷን ትረዳዋለች እሷን ይረዳታል ይሄ መረዳዳት ካለ ችግሮች ይፈታሉ ግጭት አይፈጠርም ማለት አይደለም ግን አንደርስታንዲንግ ካለ መረዳዳቱ መግባባቱ ካለ ግን ግጭቶቹ እየተፈቱ ነው የሚሄዱት በዚህ መንገድ እየተፈቱ የሚሄዱ ግጭቶች እንደውም የበለጠ ግንኙነቱን ያዳበሩት ነው የሚሄዱት ለተጨማሪ ያልታወቀ ነገር ይያወቀን ተጨማሪ ነገር ያስከፋታል ማለት ነው ያስከፋዋል ማለት ነው ይሄን አይወድም ማለት ነው የበለጠ እየተዋወቅንበት ነው ምን ሄደውና በአግባቡ ግን እየተፈታም ሄዳለበት ያን እንዲመጣ ለዚህ መጀመሪያው ነገር ይሄ ነው አንድ መፍቴ እንደው ለትራስ ለሚፈጠሩ ችግሮች አንድ መፍቴ ስትባል ተግባቦት ወይም ኮሚኒኬሽን የሚለውን አጽሞት መስጠት ፈልጋለሁ። እሱ ብዙ ነገሮች መነሻ ስለሆነ ማለት ነው። ሁለተኛው መከባበር ነው። መከባበር በጣም ወሳኝ ነገር ነው። እንግዲህ ወደ ትዳር ውስጥ የምንመጣው ሰዎች ከተለያየ ያስተዳደግ ደረጃ ከተለያየ ማህበራዊ መዋቅር ከተለያየ አይነት ቤተሰብ ትዳር ሲመሰረት ሁለቱ ግለሰቦች ብቻ አይደለም ሁለቱ ቤተሰብ ያደጉበት ባህል ብዙ ነገር ነው አብሮ የሚመጣው ከተለያየ የህይወት መርህ የተለያየ እሴቶችን ይዘን ፍላጎት ይዘን ምን መጣው ማለት ነው ያለን የህይወት ምክሩ የተለያየ ሆኖ ነው ምን መጣው እነዚህ መታረቅ የሚችሉት መጣጣም የሚችሉት የሚጣጣሙት መጣጣም የማይችሉትን ደግሞ የተመካከርን ያስወገድን ይሄድ ምን ይችላል መከባበር ሲኖር እሷን ስሜት ሲያከብር እሷ እሱን ስሜት ስታከብር ፍላጎቷን ቢያንስ ለማድመጥና ረዳለሁ ብሎ ከዛ አክብሮ እንዲህ ቢሆንስ ብሎ ሐሳብ ለመስጠት መከባበር በጣም ወሳኝ ነገር ነው። አለ መከባበር
በጣም ከባድ አደጋ ነው ያለው። እዚህ ግንኙነቱ በጣም ነው የሚያበላሸው። ሶስተኛው ነገር እንክብካቤ። እንክብካቤ በጣም ወሳኝ ነገር ነው። ያ የሰው ልጅ ነው። የሰው ልጅ በራሱ ብቻውን ደግሞ ሙሉ አይደለም። ወደ ትዳር ሲመጣ ብዙ ነገሮች አይደለም የሚሞሉት፣ በጣም ብዙና ሚስት ከባል ባል ከሚስት የሚያስፈልጋቸው እንክብካቤ አለ። የሚፈልጉት ብቻ አይደል የሚያስፈልጋቸው ሁሉ እንክብካቤ አለ። በቃ ይሄ ተፈጥሮ ነው። ይሄንን እንክብካቤ ማድረግ በጣም ወሳኝ ነገር ነው። ምንድነው እሷም ይፈል አንዳንድ ጊዜ እንደውም ሳይናገር ሳይገልጸው ማለት ከስራ ስትመጣ ምናምን ሊደክማት እንደሚችል ያስባል አይደል? ደክማታል ዛረፍ ምናምን ብሉ something እንግዲህ ከቤት ይለያያል። ፍላጎታችን ምናስበው ነገር አንድ ይሄን አድርጉ አታድርጉ ማለት ከባድ ነው። ግን እሷን ስሜቷን ፍላጎቷን ሐሳቧን ከተረዳ በዛ ልክ እንክብካቤ ማድረግ እሷም ደግሞ ለሱ እንክብካቤ ማድረግ በጣም ወሳኝ ጉዳይ ነው። አራተኛው ነጥብ እውነት። እውነት ከመተማመን ከምንም ነገር በላይ እንግዲህ መተማመን ወይም እውነት የግንኙነት ሁሉ ልብ መሰረት ነው ምንለው። በቃ ምን አለ ሁሉ ነገራችን እኮ ያሉን ግንኙነቶች በሙሉ እኮ የሚመሰረቱት በመተማመን ላይ ነው። የእሴቶችም ሁሉ መሰረት ነው። እውነት ከፈረሰ ከዛ በኋላ ሌሎች ሁሉ አይመጡም። አለቀ። እንግዲህ ልጆች ወላጆቻቸውን ካላመኑ፣ ወላጆች ልጆቻቸውን ካላመኑ፣ ባል ሚስት ባሏን ካላመነ፣ እርስ በርስ ኑሮበት አካባቢ ላይ ካልተማመን አለቀ። ለዚህ ደግሞ ዋናው ነገር እውነት ባል ለሚስቱ እውነት መሆን አለበት። ሚስት ለባሏ እውነት መሆን መቻል አለባቸው። ይህ ነው እንግዲህ ጤናማ የሚያደርገው ማለት ነው። አምስተኛውና እነዚህ ሁሉ ማሰሪያው ደግሞ ቁርጠኝነት፣ እንግዲህ ኮሚትመንት፣ መሰጠት። አንዳንድ ጊዜ እኮ ጓደኛና ትዳርን ያወዳድራል። ትርፍ ጊዜው ማሳለፍ የሚፈልግባቸውን ጉዳዮች ከትዳሩ ጋር ያወዳድራል። ብዙ ነገሮችን እንዲህ ማይነጻጸር ነገር ነው። እዚህ ምድር ላይ ካሉ በጣም ወሳኝ ነገሮች መካከል አንዱ ግንኙነት ነው። ይሄ ረጅም ዓመት የተደረገም ጥናቶች የገለጡልን እውነት ነው። ለሰው ልጅ መሰረታዊ የደስታም የእርካታም ምንጭ ከሆኑት ነገሮች ውስጥ ዋነኛው ግንኙነት ነው። ለግንኙነት ደግሞ በጣም ወሳኙ ነገር ኮሚትመንት ጭምር ለዚህ ምንከፍለው ዋጋ ምንሰጠው ሁሉ ነገራችን። ምክንያቱም እኔ እጄ ይሄንን ከያዘ ይሄን ቢያስኩበት እጄ ያኛውን ማንሳት አልችልም። ያኛውን ማንሳት ከፈለግኩ ይሄን አስቀምጬ ነው ያንን ማነሳው። ትዳርን የመሰለ የፍቅር ግንኙነትን የመሰለ ነገር ወደ ህይወቴ ሳመጣ ማስቀመጥ የሚጠበቁብኝ ነገሮች አሉ። ስለዚህ ቅደም ተከተል በጣም ወሳኝ ነገር ነው። የትኛው ነው ቀዳሚው ጉዳይ የሚለውን ወስዶ ማየት ነው። እና ይሄ ቁርጠኝነት በጣም ወሳኝ ነው። ስለዚህ ቁርጠኝነቱ በንግግርም በሀሳብም በተግባርም በስሜትም ነው የሚገለጸው። አንዳንዴ ስሜት ቁርጠኝነት ላይኖር ይችላል፣ ወይ ደግሞ በቃ አለን ቤት ውስጥ ትዳሩ እንደ ትዳር አለ፣ ግን በቃ የለም ስሜት የሚባለው ነገር ሀሳብ የሚባለው ነገር ሀሳቤ ግን ቤቴ ውስጥ አይደለም፣ ንግግር ቤቴ ውስጥ ነው፣ ተግባሬ ግን ቤቴ ውስጥ አይደለም። በአፌ ቤተሰቤ ይቀድማል፣ በተግባር ግን ማስቀድማቸው ሌሎች ብዙ ነገሮች አሉ። እና ይሄ በጣም በጣም ወሳኝ ነገር እና መሰጠት፣ ቁርጠኝነት እና እነዚህ ነገሮች ሲሟሉ እንግዲህ የማዕዘን ድንጋይ የጠበቀ ህንፃ ማለት ነው። ስለዚህ ትዳር ጤናማ ሆኖ ይቆያል። ይህን ያየ ልጅ ደግሞ ይህን እያየ ያደገ ልጅ ደግሞ መሰረቱን ጠንክሯል ማለት ነው። በጣም በዚህ መሰረት ላይ ነው የምናነጸው እና የእነዚህ ትርጉሞች ግን አሁን እውነት ስንል ለምሳሌ እውነት ከመታመን ጋር በጣም የተያያዘ ነገር ነው። አሁን ቤት ውስጥ በተለይ ወላጆች ጋር አለማውስለት ብቻ እውነተኛነት የሆነ ይመስላቸው፣ ለትዳሬ ታማኝ ነኝ፣ ግን ታማኝ ውጭ አለመተኛት ብቻ ላይሆን ይችላል። ታማኝ ቅድም አሁን ልክ ኮሚትመንት በብዙ ሌቭል እንዳስቀመጥክልን፣ ኮሚትመንት በስሜት ኮሚትመንት በንግግር እንዳልከው መታመንም የስሜትም መታመን ያስፈልጋል እያስባለሁ። ፀሐይ
ለቤተሰብ ከብሩክቲ ጋር በዊስኪ ሶርክሾፕ እንደላጀው።